ተሰልፋችሁ ነው የምትወስዱት ተብለናል። ሰብስክራይብ አድርጉ። ተጫወቱ አትልሞ ቅድም ነው እዚህ ጋር ታውቂያቸዋለሽ? ታውቂናለሽ? ማናቸው? ማንን? ሰብስክራይብ አድርጉ ለማይ ከስንት ዓመት በኋላ ሰላም እንዴት አደራችሁ ኤቭሪዋን። በመጀመሪያ ማለት ነው ከማን ጀመር? ከበውቀት እንጀምራለን። በውቀት እንዴት ነው? ደህና ነህ? ይሄ የሱቅ ልጃችን ነው እና ስንት ብር ነው የመጣው? 470 ብር። አንዴ እንደምንኖረው 470 ነው አይደል? 300 ቆይ 400 ብር ነው የማመጣው ማለት ነው። እዩ ብቻ እንዴት እንደምንበዘበዝ ትላላችሁ። ቆንጆ። እዚህ ጋር ደግሞ የተኛ ሰው አለ። ጠዋት ነው፣ ጠዋት አይደለም 6 ሰዓት ነው፣ ግን እኛ ሁሉ ጊዜ በዚህ ሰዓት ነው የምንነሳው ከእንቅልፋችን ጋይስ። አዎ ልከፍል ነው። ኧረ በእውነት ዳኒ በእግዚአብሔር ተው፣ እኔ ነው የምከፍለው። አንተ ቶሎ ማትመጣልን ጋይስ። ይኸውላችሁ ቶሎ አይመጣም ከዚህ በኋላ ቶሎ ነው እባክህ በእውቀቱ። እሺ ደህና ዋል። እሺ ጋይስ አሁን ገና ነው የተነሳ ነው እና ቁርስ ሊሰራ እቃ ምናምን ተገዛዝቶ ነው። የሚገርማችሁ ብዙዎቻችሁ ለፊቴ ኮሜንት አድርጋችኋል። እውነት በጣም አመሰግናለሁ። ግን አይ ቲንክ ይስተካከላል ብዬ አስባለሁ። እሺ ስሙዬ ለማን ነው ቆንጆ መቤቴ? እዚህ ቤት ግን እንትን አለ መሰለኝ የሆነ የሚታረሰው ምናምን የሆነች ቡላ በቀን በቀን ነው እዚህ ቤት የሚሰራው። ለማትሉም ለዳኒና ለቤዛ ስሙዬ ዛሬ እኛ እንበላለን ቡላ። ዛሬ እቀምሳለሁ። እሺ ስመኝ ትባላለች። አይ ስሙ ነው የምትባለው፣ ስሙ ነው የምትባለው። መንገድ ላይ ስታገኛ ሸኙልን። አመሰግናለሁ። የኛ ቁርስስ ስሙ እያለ ቆንጆ የኛ ቁርስ ይሰራ እና ጠዋት ስንነሳ የምናደርገው ነው ማሳያችሁ አሁን። ከዛ ዳንኤል ተነስቶ ሻወር ቤት ነው፣ ሻወር ቤት ሳይሆን ፊቱን ተጠብስል። አዎ ይሄ የዳኒ ክላስ ነው። በጣም ዝክሪክ እዩት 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 እዩት። ይሄ ክላስ የዳኒ እዩት እዩት። በኋላ ይሄ የስመኝ ነው እንዳደገኛ ደግሞ አስተካክሏል። ይሄ ግን እዩት በቃ ኦልሞስት 40 ምናምን ጫማ አለው። ምንም አለመዝረክረክህ ነው ያሳየው። እኔ በጣም ክፍሌን ፎ አድርጌ ነው እኔ ራሱ ፊቴ ራሱ ሳልታጠብ ገና መነሳቴ ነው። ፊቴ ካሜራ ላይ እንዴት ነው ስፖርተኛ ማለት እንደዚህ ነገር ላሳያችሁ። እዚህ ጋር ደግሞ ማርቲ አለች። እንዴት አደርስ ቆንጆ። ይሄ የማርቲና የቤዚ ክላስ ነው። እሺ እንደከመኝ የማርቲና የቤዚ ክላስ ነው ጋይስ። እና የዚህ ሴትዮ አናቃትም መንፈስ። ይሄ የማርቲ አሻንጉሊት ነው። ጾታው ግን አልተረጋገጠም፣ ወንድ ይሁን ሴት አይታወቅም። ከዛ ደግሞ የኔን ክላስ አዘጋጅ እና ይሄ የባሴ አልጋ ነው። ተነሽለት ምን ችግር አለው? እሺ የዳኒ ክላስ ነው። የባሴ ክላስ ነው። ይሄ ዘላብለ ጧጧስ ተነሳሳ ካረ ብትነሳው እቺ ደግሞ የኔ አልጋ ናት። ወይኔ አስተከይ ተግጄ ላሳያት ወይ ታረጊ ዋነሽ። እሺ ይሄ እኔና ባሴ ማለት ነው። እኔ ደግሞ ዝርክርክ እንዳልሆንኩ ላሳያችሁ። ማታ መጥቼ ማለት ነው እንደዚህ ነው በቃ ማስቀምጠው ማለት ነው። ይሄ የኔ ቁም ሳጥን፣ ከዛ እዚህ ጋር ምናምን በቃ ይሄ የኔ ነው። እዚህ ጋር ደግሞ ጫማዎቼ ናቸው እነዚህ። በእርግጥ አንድ ቦታ ብቻ አይደለም የኔ ጫማ የሚቀመጠው፣ በየቦታው ነው የሚቀመጠው። ይሄን ይመስላል ጠዋታችን። ከዛ ፊታችን እናንተ ተጣጣን ደግሞ ቁርሳችንን ስንበላ ደግሞ አሳያችኋለሁ። እንደዚህ ጎርስ ነው መጣው ፊቴን ታጥቤ። እኔ በቃ ጋይስ በጣም የሚደብረኝ ነገር ማለት ነው ቁርስ ሰዓት ወይ ምሳ ሰዓት ላይ እንደዚህ የሚመጡብን
በቃ እንግዳ ሲበዛ ነው በቃ አልችልም። የለንም በቃ የለንም። ውጡ እንዴ እንዴት 20 ሰከንድ ብቻ ሆነ። በቃ ምሳን በሏል እናስቀምጥ እንዳ ስሙዬ ኧረ እባክሽ ሰው ሲመጣ ምግብ አታውጪ። ለምን ምግብ ታወጫለሽ? እውነቴን እኮ ነው። በተወደደ ጤፍ አሁን እኛ ራሱ ገዝተን ነው የምንበለው። ቆይ ከየት እናመጣለን ጋይስ? አይደል? ልክ ነኝ አይደል? እሺ ስሙዬ፣ አዎ እንዳታወጪ ምግብ ምናምን እንዳታወጪ። በቃ ምግቡ ምናምን አወጣጪና ይብሉ። አንዴ መተዋል። አውጪ በቃ ስሙዬ። ወዴት ነው ቆንጆ? ወዴት ነው? ወዴት ነው? ልትታጠብ እጅህን ጭራሽ። ሁለታቸው አበሉም እንዴ? አበሉ ኧረ እሺ ማየዛችሁ ማርያምን ተነሱና ብሉ እንዲህ ብላ። እሺ ቤተሰቦች በላን ጠጣ ምናምን ግን ትንሽ አረፍን። ከዛ ወደ የትምህርት ቤት መሄድ ነው። የስመኝ ልጅ ልናወጣት ማለት ነው። እና በዛውም ቤዛን ዥዋዥዌ ያጫውቼ ልጅቷን ይዤ ነው። ስለዚህ አሁን መንገድ ላይ ገና ከቤት መውጣታችን ነው። ያው እንግዲህ ለመንገድ የሚሆን ስንቅ ይዣለሁ እኔ እዚህ ጁስ እየጠጣሁ እና እዛ ስንደርስ ደግሞ ያለው ነገር አሳያችሁ። አብራችሁ ነው። ቴንክ ዩ ባይ። ደርሰናል። ይኸውላችሁ ጋይስ እዩትማ ሰልፉን በማርያም ጉዳችን በላ። የሁሉ ሰልፍ አቋርጠንም ሌላ እዩትማ ሰልፉን በደንብ ተሰልፋችሁ ነው የምትወስዱት ተብለን የሁሉ ሰልፍ እየጠበቅን ነው። እና ገብተን እናያለን የምንለው ነገር። እስቲ ማስታወቂያውን አሳይ። ይቺ ልጅ የምታውቁልኝ እንዴት እንጥራት? ማርያምን ነፍ ሰልፍ ነው ያለው። ነፍ ሰልፍ ነው ያለው ጋይስ፣ ነፍ ማለት ነው። ኧረ ምን ያህል ሰዓት ነው የምንጠብቀው? ኧረ ነይ ውጪ። ማንን ነው የምንጠብቀው? እኔ ትቼ ልሄድ ነው ጋይስ። እኔ አልቻልኩም። እራሷ ትምጣ። በዛችሁ እንዴ 4 ዓመቷ ነው የተመጣ እመምቲ እንደ ህፃን የሚያረጋት እየተንቀሳቀሰ ሰልፉ እየተንቀሳቀሰ ይኸው እየደረስን ነው ጋይስ። ስንት ሰው ነው የሚቀረን? 4 ሰው ምናምን የሚቀረን። በቃ ኦልሞስት በቃ ገባን። በቃ እዚህ ነው የምትማረው። መግባት ጀምረናል ጋይስ። ያው የተቀረጸ እንደሆነ ለይተማክ ወይኔ ተደፍቼ ነበር። ኧረ ሂዱ አትሄዱ ወረሳለሁ እና በጣም ጀማሪሃ ጀማሪ ካን ነው የምፈልገው። የታለ ኬጂ ደረጃ ነው ጀማሪ ነው የሚለው። እሱን እንጠይቅ። ጀማሪ ሀይት ነው ቆንጆ። እሺ ታጥልኝ ብላም አላየችም። ይቅርታ ሚስ ጀማሪ ሀይት ነው ይሄ ነው ያስጠላችሁ። ሚስ ሐሙስ ነው ማን ነው? ሪሃና አይባልም ማለት አቤት ምን ሆነ? ነይ እኔን ስተጠቅፊኝም እንዴ? ቆንጆ ቦርሳ ምሳቃሽ ምናምን ይዘሻል? እንቅልፍሽ መቷል እንዴ? አልመጣም? ሀይ በይ እሺ፣ ሀይ በያቸው እነሱ። ይኸው እዚህ ካሜራ ሀይ በይ። እሺ እንሂድ። ሴት በመጨረሻ ዥዋዥዌ መጮት እንችላለን። እዛ መጮት እንችላለን እኛ።
ተጫውተሻል ዛሬ? ለምን የት አለ? እዚህ ነው የምትጫወቱት? ለምን አልተጫወትሽም አንቺ? ሚስ ተጫወቱ አትልም። ቅድም ነው እዚህ ጋር የተጫወትነው። ተጫወቱ ተባላችሁ ዛሬ? ለምን? ግፍ ነው ግን የሚሰራብሽ። እዚህ ጋር ነው ተጫወቱት ተባለ። ለምን ትንሽ ቢያን ተጫወታችሁ? እዚህ ጋር ነው ተጫወቱ ተባለ። እዚህ ጋር መጫወት አይቻልም። አንድ ቀን ነው የሚቻለው። ነይ በቃ ወደ ቤት እንሂድ። አንድ ቀን ሲደርስ ትጫወቻለሽ። እሺ ሪሃና ጎበዝ። ትምህርት ቤታችሁ ደግሞ ያምራል። እዚህ ነበር ከዛ ኋላ ክፍሌ ተቀየረ። ለምን ተቀየረ? ተረብሸሽ ነው የተቀየረው? አዎ እነግርልሻለሁ ለእናትሽ። ይችን ለእናትሽ እነግርልሻለሁ። እሺ ሪሃና እሺ። እዚህ ነበር ክላስሽ? ጓደኛ የለሽም? እሺ የት አለች? አስተዋውቂ። ውስጥ ናት? ማናት ስሟ? ቆንጆ ወይ ሪሃና የጓደኛዋን ስም አታውቅም። በዛ ላይ ረብሸሽ ደግሞ ክላስ መቀየርሽ ይዋስ። አንቺ ሰው ነሽ ገና ከመጀመርሽ ረብሸሽ ክላስ አስቀየርሽ። ረብሸሽ ነው እንዴ? ሌላ ክፍል ተቀየረው ሌላ ክላስ ተቀይሮብሽ አልተመቸሽም? አንቺ መቀመጫው ምኑ ነው ያልተመቸሽ? እንዴት? ለምን? ማማ ታውቂያቸዋለሽ? ታውቂያቸዋለሽ? ታውቂናለሽ? ማን ናቸው? እኔ ማን ነኝ? እሷ ማን ናት? ማን ነው ወላጅሽ? አንቺ ወላጅሽ ማን ነው? ወላጅሽ ማን ናት? እናትሽ ስሟ ማን ነው? አታውቂም? ማን ነው ስሟ? ስሜ አሁን እኛ በዚህ ኑሮ ውድነት አመሰግናለሁ። ተደናግጠን ነበረ ግን ልጅቷ ያው እጃችን ውስጥ ገባች እና ልጅቷም ያው ብዙ ሰው እየተሰረቀ ስለሆነ ነው። ግን እውነቷን ነው። እንደዛ ተረዳሽ? አይ ልክ ናት ማለት ብዙ ሰው እየተሰረቀ ምናምን ስለሆነ ማራን ተረድቻለሁ። ሳሉል ድራሽ ተረድቻለሁ። እና ብቻ ሪሃና ምን ታያለሽ በዚህ ጉዳይ ላይ? በነገራችሁ ላይ ዝም የምትል ሰው ናት። የማታወራልሽ ናት። እንደው ቅድም ትምህርት ቤቱ አወራች እንጂ የማታወራልሽ ናት አይደል ሪሃና? በቃ አይደል? አዎ የለም ሮቦት እንደ ፍቅሪ ራበሽ በቃ እንዲላል ሮቦት በሏል። ራበሽ አራበሽ ምሳቃሽ ምን ሆነ? ምን የለውም ምንም የለውም። ቤት ስንገባ አሁን ጨርሰሽ ከሆነ እንደው ዛሬ ተሸልሟታላችሁ እናንተ። ጎበዝ አንቺ ጎበዝ ይሁንሽ። ተሸለሚያለሽ። ምን እንሸልማት? አሁን ኮሜንት ላይ ጻፉልን። ምን እንሸልም? አሁን ለሪሃና ምን ትሸለም? ምን ትፈልጊያለሽ? ምን ትሸልምሽ? ጣፋጭ ነገር ኬክ፣ ጣፋጭ ነገር ነው። ቸኮሌት በቃ ቸኮሌት ትገዛልሻለሽ። አይ ፕሮሚስ በቃ ቸኮሌት እንገዛላታለን። በቃ ወሰንኩ። ምንም ማድረግ አይቻልም። ቻው በይዋ። እንዴት ነው ኩሊ ይምጣ። ቻው በይው ማማ እያለች ነው። እሺ እናመሰግናለን። እሺ አሜን እላለሁ። ተቀርሽ እህቴ ትዝ ብለን ደግሞ እንዲህ ነው በቃ ጋይስ፣ እንዲህ ነው ህይወታችንን የምንመራው። ደግሞ ትልቅ ሴትዮ የሆነች አሮጊት ነገር አይ እንዴት ቆንጆ ልትተኝ ነው
ነሽ አሁን ሪሃን? ባላቅሽ እኮ ብታሽን እሺ። አንቺ ገና ኬጅ አይደለሽ? ናይ ሰርፕራይዝ አለሽ። መተናል። ከስንት ዓመት በኋላ ነው ስሙ እየተገናኛችሁ? ከስንት ዓመት በኋላ ነው ታዲያ? የሆነ ሴትዮ መጣች ታንቀጠቀጠች አሉሽ። ታውቂያቸዋለሽ? ማናት? ማነሽ አንቺ? ነገር አለች ማርያም እናት አልበሰላትም። በቃ አይ ስሙዬ ተይኝ እስኪ። ይኸው ምሳቋን ጨርሳለች በይ እና ጣፋጭ ነገር ትፈልጋለች። ቸኮሌት ነገር እዚህ ውስጥ አለ የኔ እንትን ውሃ። ቆይ ላውጣልሽ። እኔም አመሰግናለሁ ስሙዬ። ሁሉም በየፊናው ሄደዋል። እኔም ወደ ቤቴ ገብቻለሁ። እዚህ ጋር ደግሞ ዘ ፋሚሊያንስ በጋ ጋይስ ይሄን ይመስላል። ዩቲዩባችንን ሰብስክራይብ አድርጉ እና ደግሞ ይሄን ይመስላል። የተለያዩ ቪዲዮዎችን እንሰራላችኋለን። ብዙ እቅዶች አሉ እና እንደምትወዷቸው ተስፋ እናደርጋለን። ሁላችንን የሁሉም ፋሚሊዎቻችንን ዛሬ አስተዋውቀናችኋል። ሁላችንም በቃ እንደዚህ ነው እዚህ ቤት የምንኖረው ማለት ነው እና ይሄን ይመስላል እና ሰብስክራይብ አድርጉ። መልካም ጊዜ ይሁንላችሁ ሁላችሁም። የሁለተኛው ዩቲዩባችን ነው። ሰብስክራይብ አድርጉ። ቆይ ሰብስክራይብ አድርጉ በሉ። ዛሬ ጉድሽ ይወጣል። አዳሜ እንግሊዝኛ ጉድሽ ተድሽ ስሜ ሰብስክራይብ ምን አልኩ ነው? አትቅበጭ በይ ምን ልበል? ሰብስክራይብ አድርጉ። አዲስ ዩቲዩብ ቻናል አዲስ ነው እንዴ? ኦኬ ሰብስክራይብ አድርጉ ጋይስ። ላይክ፣ ሼር፣ ኮሜንት አበረታቱ ነው። እነ ሪሃና ነው። ሰብስክራይብ አድርጉ ቤስቲ። አሜን አሜን። ምን ሰብስክራይብ አድርጉ። እሺ ሰብስክራይብ ይዛቅሽ መጣ። ሰብስክራይብ ሁለቴ ኧረ እንደው ግፍ ነው መቤቴ። ለምንድን ነው? እሺ ለማዬ ብለሽ ሰብስክራይብ አድርጉ በይ። ለማዬ ሰብስክራይብ አድርጉ ለማዬ። መልካም ጊዜ ይሆንላችሁ ጋይስ። የተለያዩ ቪዲዮዎችን ጠብቁ። ሰብስክራይብ አድርጉ። መልካም ጊዜ። ባይ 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 ባይ።